እንዴት ናችሁ? ሰላም ናችሁ ወይ? መቅዲ ሚዲያ ነኝ። መቅዲ ሚዲያን ሰብስክራይብ ያድርጉ። ቤተሰብ ያልሆናችሁ ካላችሁ ቤተሰብ ሁኑ። አዳዲስ ነገሮች እናቀርብላችሁ። ያቀረቡት ጉዳይ ስለ ዶክተር ንጉስ ሸጋው ዜና አረፍት ነው። ዶክተር ንጉስ ሸጋው በአዲስ አበባ ዩኒቨርሲቲ ጥቁር አንበሳ የሕክምና ክፍል ትምህርቱን ጨርሶ ከባህር ዳር 43 ኪሎ ሜትር በምትገኝ አለት ሆስፒታል ጠቅላላ ሐኪምነት የሰራ የነበረ ሲሆን ኤኤም የሚባል የደም ካንሰር አይነት እንዳለበት መታወቁ በውጭ ሀገር ለማሳከም ይቻል ዘንድ በርብርብ እየተካሄደ ባለበት ወቅት ህይወቱ ሊያልፍ ችሏል። በጣም ልብ የሚሰብር ነገር ነው። በጣም አሳዛኝ ነው። ኢትዮጵያ በዚህ ሰዓት አንድ ዶክተር አጣች። መንግስት ለዚህ ነገር ትኩረት ሊሰጥ ይገባል። ኢትዮጵያ በጣም ጥቂት የህክምና ዶክተሮች ነው ያሏት። አንድ የህክምና ባለሙያ ሲያክም የኖረ በሚታመምበት ወቅት ሲያክም ወደ ኖረው ህዝብ ለልመና እጁን ይዘረጋል። እሱ ሐኪሙ የስንትን ሰው ህይወት እንዳላተረፈ እዛው ሌላውን የተረፈበት አልጋ ላይ አርፎ ይሞታል። መንግስት እነዚህን ጥቂት የህክምና ዶክተሮችና የጤና ባለሙያዎች ላይ እንደዚህ አይነት ነገር ሲያጋጥም መንግስት ራሱ ወጪውን ሸፍኖ ሊያሳክማቸው ይገባል ባይ ነኝ። እንደዛ በሚሆንበት ሰዓት ቢያንስ ቶሎ በጊዜ ህመሙ ታክሞ ድኖ ሊተርፍ የሚችልበት እድል በጣም ሰፊ ነው። ያን ማድረግ መልሶ ለሀገራችን ኢትዮጵያ የሚጠቅማት ነገር ነው። ዶክተር ንጉስ ሸጋው ነፍስን ፈጣሪ ማራት። ለባለቤትና ወዳጅ ዘመዶቹ ፈጣሪ መጽናናትን ይስጣችሁ። ሰላም ሁኑ። እወዳችኋለሁ። ባባይ ኢትዮጵያ ለዘላለም ትኖር።